A nice day today. Clear day. Terminal 2, yeah? Yeah. Excellent, my friend. Thank you very much. You're welcome. Yeah. Hopefully, I will be all right from now on. No, you will be all right. Yeah. You will be all right.
እቺ ምንም እንዳለች ናት ዙም ሸራተን ከተሰራ አዎ ከተሰራ ሲሰራ ወዳው እንደተሰራ ማለት ነው ነው አንዳንድ ቤቶች አሁን ይሄ ትልቅ ህንጻ ነው ዋክ ሲሰራ አባቶላ ናክስተው ተዘራ አይ እንዳት ሲሰራበት ይያለ ለያሉ ነው ያፈረው ሲሁክ ማአት ጓደኞች ነበሩኝ ይገርማል እዚ አዎ እዚ ፍለፊት ላይ ምን ታመው ነው ያረፉት? ድንገት ነው ሸራተን ይሄ ነው ጋር ቆንጆ ነው ግን ዲዛይን ወይን መጣለን አንድ ቀን እዚህ ሰራ ነበር ከእዚህ ሰራ ነበር እኔ ያረ እዚህ ሰራ ነበር ሸራተን ሰራ ነበር ኮንስትራክሽን ኤሌክትሪክ ነው ኮንስትራክሽን ነበር ምን ኢንስታሌሽን ነው ኮንስትራክሽን እንዳለ አይ የትኛው የሸራተን አረ ተረተረት ነው የፋውንዴሽን ነው ጂን አስፋልት ሰርተን ነው ብዙ ኮንትሪቢዩት አድርገሃል ለሀገር አስተዋጽኦ አድርገሃል እንደ ወሬ አይደለም ይሄ ጋራጅ እንዳለ ነው ፖሊስ ጋራጅ አሁንም ነው እንትን አሉት ሌላ ነው እዚህ ጋር ጓደኛ ነበረች እንደው እናትየዋ ራሱ እንዴት እንደሚወዱ ልነግርህ አልችልም እዚህ ከዚች ቤት ጀርባ ማለት ነው አለሽ ደህና ነው ትልቅ ሆነ ልጅ ታራ ትልቅ አስራት ያክል ደርሳለች ምናምን እንዴ ውጪ ነው ተያረባ ነው ነች እንዴ ዱባይ ነው ለምን አቋርጣው አይደች አይ ጨርሳለች እንሳስ እንሳ ደህና ነው ታለች እሳት ይሆነች አዎ ትምህርቷን ጨርሳል አይ አይ ጨርሳለች እንታ ያክል ነው አራ ያቋርጥ እንዴ አ ዲግሪዋን መያዝ ነበረበት ትንሽ ስትጥሩ እንትና ነበር አሁን ቤት ተሰጣነች አዎ ፖስታ ቤት እንዳለ ነው አይደል ተለወጠ ማን ማን አለ ማን ማን አለ
Let's go.
ይሄ መንገድ ማን ነው የሚባለው? ቦሌ እና ወላካ ነው። ቦሌ መንገድ? አዎ። እና ቦሌ መንገድ ላይ ለፊት አለ ፍራሳ። ሸገር ጋር ያለ ነው። ይሄ ሸገር እንታ? አዎ፣ ለፊት ያለው። ሸገር ያለው ያው ለፊት። ያ ሰፈሩም ቦሌ ነው፣ መንገዱም ቦሌ ነው ማለት ነው አይደል? አዎ፣ ደህና ነው። ነው ቦሌ። ጥሩ አካባቢ ነው። እ? ቆንጆ ሰፈር ነው። ማንኛው በዚህ በኩል በስተግራ መድኃኒዓለም አለፍ ነው እንደ ቦሌ ለፊታችን ነው ይደን የሚታየው እሱ ነው በስተግራ ማለት ነው ዛፉ አድጎ ከለለው ትንሽ አዎ ግን ትንሽ ይታያል እዚህ በኩል ይታያል ምንም ገባ ይህ አካባቢ በጣም ዴቨሎፕ ሆኖ ትንሽ ያገኘሁት መድኃኒዓለም በሰላም አግባን መድኃኒዓለም
እነዚህ የሚከራዩ ቤቶች ናቸው ወይስ ቢሮዎች ናቸው? በአብዛኛው ዳፓርትመንት ቢሮ የቢዝነስ ኤሪያ ነው። የሚከራይ ነው አብዛኛው ያው ያ ቢሮዎች ናቸው ማለት አልፎ አልፎ ነው አፓርትመንት ያለው። በአብዛኛው የቢዝነስ ቢሮ ማለት ይመስላል። በፊተኛው ርቀት ላይ ነው ማለት ነው። ፊተኛው እንዳለ ተጥቶ አዲስ ነው የተገነባው ወይስ ፊተኛው ላይ ነው የተገነባው? እዛው ላይ ማሳፋ ያደረገው እዛው ላይ ነው ሰፋውና የተሻሻለው ማለት ነው። አዎ ድሮ ያ ጫካ የነበረ ቋሻ መጣ ያውሉ እንዳላንስተው አዎ አስፋፍቶታል ከጎን በኩል በዚህ ማህበረሰብን የሚጎዳ ስለሚሆን እንደው እሱ ቢጠነቀቅ ጥሩ ነው። መቼም ለቢዝነስማ ሁሉም ይሰራል። Bole International Airport, Ethiopia.
amazing clouds. Very beautiful.
gentlemen, welcome to London's Heathrow Airport. The local time is 7:25 and the temperature is 11 degrees Celsius. Please keep your seatbelt fastened until the seatbelt sign has been switched off. On behalf of the entire crew, we'd like to thank you for choosing Emirates in partnership with Qantas. We hope you've enjoyed your flight and look forward to seeing you again soon. Thank you and good morning. Ya da takabilir miyim?